ሰዎች ራሳቸውን ችለው በራሳቸው ጥረት ማደግና መኖር የመንግስት የሚያመኛቸው ነው። ለዚህ ደግሞ ተምሮ የተገኘውን ሰርቶ መግባት አንድም ብቻ ሳይሆን ሁለት ሶስት ስራ መስራት አሁን ካለው የኑሮ ንረት ጋር የተለመደ ሆኗል። በዚህ ጥንካሬና ብርታት የተሰራበትን የላብ ገንዘብ ሲመጣ ለነገ ብሎ ቀነስ አድርጎ መቆጠብ ነገን ማሰብ ይባላል። ለነገ ጥሪት መያዣ ማለት ነው። በሌላ በኩል ደግሞ ለፍተው ደክመው ያመጡትን ገንዘብና ያፈሩትን ወይንም ያላቸውን ትንሽ ንብረትም ቢሆን በተለያዩ ጊዜያት በሚያጋጥሙ የገንዘብ እጥረቶች መያዣ ወይንም ማስያዣ ሲያደርጉ ይታያሉ። በአብዛኛው በመጠጥና በሌሎች ሱሶች ውስጥ ሆኖ የለት ሱስ ወይንም ተግባር ለማሳለፍ ተብሎ በጎደለ ኪስ በሚጀመር ከአቅም በላይ መዝናናት እንዲሁም ደግሞ አቅምን ሳያውቁ ራስን በመሸወድ በሚመጣ ሁኔታ በጊዜው ለተገለገሉበት ወይንም ለተጠቀሙበት ነገር ገንዘብ መክፈል ግድ ይላልና በሰዓቱ በሚያጋጥም የጥሬ ገንዘብ እጥረት ወይንም እጅ ላይ ገንዘብን ማጣት ያፈሩትን ወይንም የደከሙበትን ንብረት ማስያዝ ግድ ወደ ማለት ይሄዳል። በተለይ ደግሞ ተንቀሳቃሽ ንብረቶችን ማለትም ሞባይል ስልክን አስይዞ ነጋ መጣለው ብሎ መሄድ ልማድ ይሆናል። አንዳንዴማ በስልክ ደረጃ ብቻ የማያልቁም ክፍያዎች የሚያጋጥሟቸው ሰዎች አሉ። ዘመናቸውን፣ እድሜያቸውን፣ ጉልበታቸውን አፍስሰው ያፈሩትን የቤት ካርታና የመኪና ልብሬ እንዲሁም የንግድ ሱቅን ከማስያዝ የሚደርሱ የዕለት ፍጆታቸውን ንብረታቸውን በጭማድ አስይዘው ባዶ እጃቸውን ወደ ቤታቸው የሚገቡትን ቤት ይቆጠራቸው። በዛሬው ፕሮግራማችንም ጭማድ ምንድነው የሚለውን አንስተን የቀድሞ የኦሮሚያ ፖሊስ አባል ከነበሩት ኮማንደር ደረጀ ፈጠነ ጋር ተወያየን። ዋናው ነጥብ የተነሳንበት ይሄ ንብረት ማስያዝ ወይንም የተለያዩ ነገሮችን አስይዞ ወደ ቁማር ውስጥ መግባት ነው። በተለይ በተለምዶ ይሄ ጭማድ የሚሉት ነገር አለ። ጭማድ ብለው የሚያነሱት ንብረትን የተለያዩ ነገሮችን አስይዞ በጨዋታ የመጠቀም ከዛ በኋላ ወደ ተለያዩ ነገሮች ውስጥ የመግባት አለ። ይህ ነገር ወደ ሱስም የሚቀየርበት ሁኔታ አለ። በተለይ ያው በሕጉ እንደተደነገገው የቁማር ወንጀል እንትን ጨዋታ ወንጀል ነው፣ በወንጀል ያስጠይቃል። በዚህ ሰበብ ግን በርካታ ሰዎች ማህበራዊ ህይወታቸውን ያጡ፣ ቤተሰቦቻቸው የፈረሰባቸው ሰዎች እንዳሉ ነው በቁማር ሰበብ። የሰው ልጅ ፍላጎትና ምኞት በርካታ ናቸው። አንዳንዱ ለመኖር አስፈላጊ የሆኑ ነገሮችን ለማድረግ ፈልጎ ገንዘብ ያጥረዋል። ሌላው ደግሞ ተዝቆ የማያልቅ ፍላጎት አለፍ ሲልም ሱስ የሆነበትን ነገር ለማሟላት መፍትሄ የሚላቸውን ነገሮች ሲያደርግ መመልከት አዲስ አይደለም። ታዲያ ይህንን ስንል መፍትሄ ተብለው የሚቀመጡ ነገሮች ደግሞ ምን ያክል ትክክለኛ ውሳኔና አማራጭ ናቸው የሚለው በራሱ ትኩረት ሊሰጠው የሚገባ ጉዳይ ይሆናል። ታዲያ ይህንን ስንል ሰዎች በህይወታቸው ማድረግ የሚፈልጓቸው የሚያስደስቷቸውና በዕለት ተዕለት እንቅስቃሴዎቻቸው የሚከውኗቸው በርካታ ነገሮች አሉ። ከነዚህም መካከል አንዳንዱ በሌለው ብር ሲበላ፣ ሲጠጣ፣ ሲዝናና፣ ሲጫወት የሚውሉም አሉ። ታዲያ እነዚህን አይነት ሰዎች እነዚህ ከላይ የተጠቀሱትን ነገሮችን ለመከወን ገንዘብ ሲቸገሩ፣ ነገር ግን እንደ ሱስ እነዛን ነገሮች መከወንን እንደ ግዴታ ሲመለከቱት ስልክ፣ ሰዓት፣ ቤት፣ ንብረት፣ መኪና ሌላም ሌላም ከትንሽ ከሚባሉ ጀምሮ እስከ ትልልቅ ንብረቶችና ሀብቶችን በጭማድ ወይም በእዳ ሲያስይዙ እንመለከታለን። እኛም ነገሩ አሳስቦናልና አስተያየት ሊሰጡ የወደዱትን ጭማድ ምን ይሆን ስንል ጠየቅን። ጭማድ ለጭማድ አላቅም ንብረት አስይዘ ተበድር አላቅም። ጭማድ ማለት ብድር ነው። ጭማድ አሰምቻለሁ። ጭማድ ያው ብዙ ሰዎች ይጠቀሙታል መሰለኝ። እሱ ነገር ሰምቻለሁ። ጭማድ ማስያዝ እንደማለት መስለኛል። የሆነ ጭማድ ማስያዣ እንደማለት መስለኝ ትርጉሙ። ቤትን አስይዞ ወይ ደግሞ ንብረትን አስይዞ ወይ ደግሞ በቁማር ለምሳሌ አሁን የሆነ ሰውን አስይዞ ብር ለመቀበልም ሊሆን ይችላል። ያጋጥማል። ብዙ ሰዎች ግን ያው ትዳር ይበተናል፣ ቤት ይበተናል። ያው ጥሩ እንዳልሆነ ማስበው ጭማድ ማለት የሆነ ነገር ወይ ስልኬን አስይዤ የሆነ ነገር ለመጠቀም እንደዛ እንደማለት መሰለኝ። ጭማድ አድርጌ አላውቅም፣ ሲያረጉ ሰማለሁ። ያው በአካባቢሽ ላይ ምናምን እንደዚህ ጭማድ አድርጌ ምናምን ሲሉ ትሰሚያለሽ። ያው ስልኬን ጭማድ አስይዤ የሆነ ነገር ወሰድኩኝ፣ እንደዚህ ብር ተበደርኩበት ምናምን ይባላል።
ለምሳሌ አሁን ቁማር ቦታ ይገቡና የስልካቸውን ቁማር ያስይዛሉ አይደል? ሰዓት ገደብ ይኖራል። ያንን ሰዓት ገደብ ካሳለፈ ለሶስት ቀንም ለሁለት ቀንም ጭመዳ ተጃሎ ስልኬን ይባላል። በዛ ሰዓት በተወሰነ በ500 ብር ተገምቶ ከሆነ ስልኩ በ500 ብር በሰዓቱ ካላመጣ ከዛ በኋላ ያንን ስልክ ይዞ ይወስዳል። ልጁ ጭመዳ ያዘው ሰውዬ 500 ብር በሳምንቱ ቢያመጣ ይመለስ። የቁማር ገኝ ጭመድም ንትሱ ነው። ያ ለጥሩም ነገር የሚጠቀመው አለ ለቁማርም ለምናምን ነገር የሚጠቀሙ ሰዎች አሉ። ለጥሩ ነገር ምንሽ አንዳንድ የሆነ ብር ሲጎልሽ ምናምን ነገር የሆነ ነገር ጭማዳ ሲይዘሽ ያን ነገር እንትን ከቨር ታረጋለሽ። አንዳንድ ጊዜ ደግሞ ለቁማር የሆነ መኪና ቤትም ጭማዳ ሲይዘው የሚጫወቱ ሰዎች አሉ። በእኛ ደረጃ ያሉ አይደል ሀፍታሞችና በዛ በዛ ነው እንግዲህ ማቆ ጭማድ። እኔ የቅርብ ሰው አጋጥሞኛ ቃል እንጂ እኔ ምን አለኝ ምን አይነት አስሰላ ቤቱ ሳይሆን መኪና ሲዞ ለቤት ለመከፈል ማለት ነው። መኪና ሲዞ ለቤት ለባንክ ለመከፈል አሲስምት የሚተባለ ጭማድ የሆነ እዳ ማስያዝ ነው። እኔ አሁን ያለ ኮንሰፕት ስለሆነና እኔ እንኳን ጭማድ አጋጥሞኛ ያቅም አስይዤ ያላቅም። ግን ጓደኛዬ ደብተር ሁሉ ሳይቀር ያስይዝ ነበር። ወደኋላ አይልም ለማስያዝ ነበር። ጭማድ ማለት የሆነ ነገርሽን ብር ከሌለሽ የሆነ ነገር ተጠቅምሽ ስልክ ምናምን ሊሆን ይችላል ማስያዝ። ከዛስ ምን ይባላል? ጭማድ አስያዘ ይባላል። እንደዛ ነው። ቁማር ሲጫወት በአብዛኛው ጊዜ ቁማር ሲጫወት ነው እንደዚህ የሚያደርገው። ምግብ ራሱ በልቶ ደብተሩ ሰጥቶ ነገ ሊያመጣ ይችላል። ደግሞ ብዙ ጊዜ ደብተር ሲሰጫቸው ያው ምትማሪበት ስለሆነ ነገ ተመልሶ ይመጣል ምናምን ብለው ይተውሽና ደብተርሽን ይዛሉ ወይ ጭማድሽን ከፍለሽ ታስመልሻለሽ፣ ካልሆነ ሌላ ገዝተሽ ጽፈያለሽ ማለት ከዛ በላይ ከሆነ ይብላሽ። እንደዚህ አይነት ነገር ጭማድ ወይም ንብረትን ማስያዝ ከሚያስከትለው የኢኮኖሚ ማዛባት፣ የቤተሰብ መፍረስ ከመሰሉ ተግዳሮቶች ባለፈ በሕግ የሚያስጠይቅበትና ወዳልታሰበ ወንጀልም የሚዳርግ መሆኑን ኮማንደር ደረጀ ፈጠነ ነግረውናል። ጉዳዩ እንግዲህ እዚህ አዲስ አበባ ከተማ አራዳ ክፍለ ከተማ አዋሬ የተባለ አካባቢ ነው የተፈጸመው። እዛ አካባቢ ይድነቃቸው መለሰ የተባለ የ28 ዓመት ወጣት አለ። ይህ የ28 ዓመት ወጣት በተለያየ መንገድ እንግዲህ ራሱን ለማሳደግ እና ለማሻሻል ብዙ ነገሮችን አድርጓል። ከቅርብ ጊዜ ወዲህ ግን መደበኛ ስራ አግኝቶ እዚህ በሚኒሌ ማዳራሽ እና በአፍሪካ ህብረት የተለያዩ የዲኮር ስራዎችን በመስራት መደበኛ ስራ አግኝቶ ተቀጣሪ ሆኖ እየሰራ ነው ያለው። ከዛ ውጪ በተለያዩ ዝግጅቶች ላይም የራሱን የዲኮሬሽን ስራዎች በመስራት የመድረክ ዝግጅቶችን በማሳብ ስራ ላይ ተሰማርቶ ነው ያለው። እንግዲህ ይሄ የ28 ዓመት ወጣት ይድነቃቸው መለሰ የውሃ አጣጩን የምትሆነውን ወጣት ለማግባት በዝግጅት ላይ ነበረ። በዝግጅት ላይ እንዳለ መስከረም ላይ ነው የሚያገባው። ሐምሌ ወር ላይ ከዚቹ ከሚያገባት እጮኛው ጋራ አንድ ላይ እየኖሩ እያለ ቡና እየተጠጣ እያለ የቅርብ ጓደኛው ለሱ ሚዜ የሚሆነው ይጠራዋል። በሚጠራው ሰዓት ስልክ ደውሎ ሲጠራው ለሰርጋችን ጉዳይ እንወያያለን ብሎ ሲጠራው ባለቤትየው በዚህ ምሽት መውጣት አትችልም ስትለው፣ አይ ለኔው ጉዳይ ነው ላንቺው ጉዳይ ነው የጠራን ለሰርጋችን ፕሮግራም ነውና ልንነጋገር ነው አልቆይም ብሎ ከቤት ይወጣል። ከቤት ወጥቶ ጓደኛውን ፈልገዋል። እዛ የተከታተሩበት ቦታ አዋሬ አደባባይ የሚባለው አካባቢ ተገናኙ። እንደተገናኙም በአንድ ግሮሰሪ ውስጥ ገብተው ያው ለጨዋታ ብለው መጠጥ ጀመሩ። ከጥቂት ደቂቃዎች በኋላ እንግዲህ መጠጥ እየጠጡ እያለ ይህ ጓደኛው ይድነቃቸውን መጠጥ ቤት ጥሎት ይሄዳል። በዚህ ጊዜ ይድነቃቸው እጮኛው ደግሞ እየደወለች አትመጣም እንዴ ትለዋለች። በዚህ ጓደኛውን ዞር ብሎ ሲያው ካጠገቡ ባለመኖሩ በጣም ይናደድና እንዴት ሂሳብ ሳይከፍል ጥሎኝ ይሄዳል ብሎ ይናደዳል። ከቤት ጠርቶኝ እንዴት ባለዳ ያደርገኛል ብሎ ሲናደድ ሂሳብ መከፈሉን ይነግረዋል ባለ ግሮሰሪው። ከዛ ግራ ተጋብቶ እንዴት ቻው ሳይለኝ ብሎ ፍለጋውን ይጀምራል። ስልክ ቢደውል በተደጋጋሚ ስልኩን ዘግቶታል። ከዛ ምን ሆኖ ነው ብሎ ወደ ውጪ ሲወጣ ከጎን ያለው ቤት እንደገባ ሌሎች ሰዎች ይነግሩታል። እኔን እዚህ አስቀምጠ የቁማር ጨዋታ ውስጥ ትገባለህ ብሎ ይነግረዋል። በእለቱ ኃይለኛ ቁማር የተበላው ሰው ነው ይሄ ተሾመ አያሌው። ይድነቃቸው ሲጠራ አይቶ ብዙ ብር ስለተበላን
ሳናስመልስ አይሄድም ብሎ ይነግራዋል። በዚህ ጊዜ በሁለቱ መካከል አለ መግባባት አይሎ ሁለቱም ጸብ ውስጥ ይገባሉ። ጸብ ውስጥ ሲገቡ እየተሰዳደቡ ወደ ውጪ ይወጣሉ። እንግዲህ በሁለቱ መካከል የተፈጠረው አለ መግባባት ሌላ መዘዛዝሎ መጣ። አንተ እኔ ጋብቻ በመመሰረትበት ወቅት እንዴት ስሜን ታጠፋለህ በማለት ኃይለኛ ቃል ይናገራል። ይሄ ይርነቃቸው ለተሾመ ከዛ ግብ ግብ ሲገቡ ይርነቃቸው ተሾመ ላይ መታያሳርፋል። ወደ ውጭ ወጥቶ ሲመለከቱ ይሄ ተሾመ ወድቋል። ተደናግጦ ወዲያውኑ አፋፍሰው ወደ አዋሬ ጤና ጣቢያ ቢወስዱትም ያው በደረሰበት ጉዳት ተሾመ ሊተርፍ አልቻለም። ይርነቃቸው መለሰም ያው በፖሊስ ቁጥጥር ስር ሆኖ የ14 ዓመት እስራት በፌደራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት እንደተወሰነበት ነው። ጭማድ ማስያዝ በርካታ ችግሮችን የሚያስከትል ሲሆን ከነዚህ መካከል የቤተሰብ መፍረስ፣ ያልታሰበና የማይወጡት እዳ ውስጥ መግባት እንዲሁም አለፍ ሲልም ወደ ወንጀል ውስጥ የሚገቡ አይታጡም። ታዲያ ይህ ጭማድ ማስያዝ እንደ ቀላልና እንደ ቀልድ ምግብ ለመብላት ደብተር አስይዞ ከመብላት ይጀመርና እያደገ ሄደው ቤተሰብን እስከ መበተን ወደ ወንጀል እስከ መግባት የሚደረስበት አጋጣሚም በርካታ እየሆኑ መጥተዋል።